ይስጥልኝ አዲስ አበባ ተከታታዮች፣ ለሰዓቱ የደረሱና አጫጭር መረጃዎች አሉ። እነሱን ነግራችኋለን። በቅድሚያ ወደ ሃይማኖት በዳዳ የዛሬው የፍርድ ውሎ ወስዳችኋለሁ። የሃይማኖት በዳዳ ግድያ ወንጀል ክስ ፖሊስ ተጨማሪ መረጃዎችን እንዳሰባስብ ይፈቀደልኝ በማለቱ ቀጣዩ ችሎት ለነሐሴ 4 2012 ተቀጠረ። በጥቁር አንበሳ ሆስፒታል የጤና ኮሌጅ የሁለተኛ ዲግሪ ተማሪ ነበረችውና ግንቦት 17 ቀን 2012 ዓ.ም ምረት በኮሌጅ አስተዳደር ህንጻ ላይ በሚገኘው የላብራቶሪ ቤተ ሙከራ ክፍል ለምርምር በገባችበት ሁኔታ ህይወቷ ያለፈው ሃይማኖት በዳዳን በመግደል የተጠረጠረው ደግነት ወርቁ የተባለው ወጣት ዛሬ ፒያሳ በሚገኘው አራዳ ጊዮርጊስ ፍርድ ቤት የቀረበ ሲሆን ፖሊስ ከመረጃና ደህንነት መስሪያ ቤት እንደዚሁም ከስልክ መልእክት ጋር በተያያዘ እያሰባሰቡት ያለ መረጃ አለ፣ አጠናቅቄን ልጨርስ ጊዜ ይሰጠኝ በማለቱ ቀጣዩ ቀጠሮ ለነሐሴ 4 2012 ዓ.ም ተቀጥሯል። ኢትዮጵያ በህዳሴ ግድብ ውዝግብ ላይ ከስምምነት ለመድረስ ጊዜ እያለቀባት እንደሆነ የአሜሪካ የውጭ ጉዳይ ሚኒስትር መናገሩን ብሉምበርግ ዘግቧል። ለስምምነት የቀረው ጊዜ አጭር ነው፣ ስምምነት ላይ ለመድረስ ያለው እድልም እየጠበበ መጥቷል በማለት አስጠንቅቋል። ሚኒስትሩ ለብሉምበርግ ጥያቄ በኢሜይል በሰጠው ምላሽ ሶስቱ ሀገሮች ቀናነት ካላቸው ግን ሚዛናዊና ፍትሃዊ ስምምነት ላይ ለመድረስ አዳጋች እንዳልሆነ ሚኒስትሩ ገልጿል። በዛሬው ጭጋግማ የአየር ሁኔታ ሳቢያ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ሊያርፉ የነበሩ አውሮፕላኖች በሌሎች የአውሮፕላን ማረፊያዎች እንዲያርፉ ተደረገ። በዛሬው ዕለት በአዲስ አበባ ላይ ከፍተኛ የሆነ ጭጋግማ የአየር ሁኔታ የተስተዋለ ሲሆን አብዛኛው የከተማዋ ክፍልም በጉም ተሸፍኖ ነው የዋለው። በዛሬው ዕለት በአዲስ አበባ የተከሰተው ጭጋግማ አየር ሁኔታ የአውሮፕላን በረራዎችን በማስተጓጎል ላይ ይገኛል። የኢትዮጵያ አየር መንገድ ባወጣው መረጃ ዛሬ አዲስ አበባ ላይ በተከሰተው ጭጋግማ የአየር ሁኔታ አውሮፕላኖች በአቅራቢያ ወደሚገኝ የአየር ማረፊያዎች ተመልሰው እንዲያርፉ ተደርጓል ብሏል። የኢትዮጵያ አየር መንገድ በዚህ ምክንያት ለተከሰተው መጉላላት ይቅርታ በመጠየቅም ሁኔታውን እየተከታተለ ተጨማሪ መረጃ የሚሰጥ መሆኑን ገልጿል። በአቶ በቀለ ገርባ ላይ በቂ ምርመራ ማድረጉንና የቀዳሚ ምርመራ መዝገብ መክፈቱን መርማሪ ፖሊስ ገለጸ። የኦፌኮ አመራር የሆኑት አቶ በቀለ ገርባ በዛሬው ዕለት በፌዴራል የመጀመሪያ ደረጃ አራዳ ምድብ የጊዜ ቀጠሮ ችሎት ቀርበዋል። በዚህም አቶ በቀለ ገርባ የእርስ በርስ ግጭት ወንጀል በማነሳሳት የተጠረጠሩ መሆናቸውን ተከትሎ መርማሪ ፖሊስ በቂ ምርመራ ማድረጉን በመግለጽ የቀዳሚ ምርመራ መዝገብ መክፈቱን ለችሎቱ አስረድቷል። መርማሪ ፖሊስ አቶ በቀለ በአዲስ አበባና በአካባቢው እንዲሁም በሻሸመኔ ባስተላለፉት ትዕዛዝ በተፈጠረው ከተና በጥብጥ በትራንስፖርት ዘርፍ ብቻ በመንግስት 7.4 ሚሊዮን ብር በግል ደግሞ 29.8 ሚሊዮን ብር የሚገመት ንብረት መውደሙን የሚያመለክት 45 ገጽ ሰነድ ማሰባሰቡን ጠቅሷል። በተጨማሪም 27 ምስክሮች መቀበሉን የገለጸው መርማሪ ፖሊስ በሻሸመኔና አካባቢው በተነሳው ብሔር ተኮርና ሃይማኖትን ተኮር ግጭት የ32 ሰዎች ህይወት ማለፉን፣ 110 ሆቴሎች መቃጠላቸውን፣ 239 መኖሪያ ቤቶች መቃጠላቸውን፣ 393 መኖሪያ ቤቶች የተዘረፉ መሆናቸውን፣ 56 ሱቆች የተቃጠሉ መሆናቸውን፣ 146 ሱቆች የተዘረፉ መሆናቸውን፣ 80 የግል ተሽከርካሪዎች መቃጠላቸውን፣ 1 ፋብሪካና 9 ወፍጮ ቤቶች መቃጠላቸውን፣ 63 የግል ድርጅቶች መቃጠላቸውን፣ 42 ባጃጆች፣ 18 ሞተር ሳይክሎች የተቃጠሉ ሲሆን 4 ባንኮችና 2 የብድርና ቁጠባ ተቋማት መቃጠላቸውን መርማሪ ፖሊስ ገልጿል። እንዲሁም 1128 ዜጎች ከቀያቸው ተፈናቅለዋል ብሏል። በተጨማሪም 70 ሽጉጦች መገኘታቸውንና 2 ሽጉጦች በአቶ በቀለ ገርባ የተገኙ መሆናቸውንና ህግ ወጥ መሆናቸውንም በፎረንሲክ ምርመራ አረጋግጫለሁ ብሏል። በቡራዩ የአርቲስት አጫሉ ሁንዴሳ አስክሬን እንዳያልፍ መንገድ እንዲዘጋ አስቀድሞ ትዕዛዝ በመስጠታቸውና አስክሬኑ ወደ አዲስ አበባ በመመለስ ለ10 ቀን መስቀል አደባባይ በማቆየት የሚኒሊክ ሐውልትን ለማፍረስና ቤተ መንግስት በመግባት ጥቃት ለመፈጸም እቅድ ይዘው በኦሮሚያ ብልጽግና ጽህፈት ቤት አስክሬን በኃይል ማስገባታቸውና በዚህም ወቅት በጸጥታ ኃይል ላይ ተኩስ በመክፈት አንዱ ህይወቱ ሲያልፍ 3 ጉዳት እንደደረሰባቸው በምርመራ አረጋግጫለሁ ብሏል። አቶ በቀለ ገርባ በበኩላቸው እኔን አስሮ ከምርጫው ለማግለል ታስቦ ነው፣ የፖለቲካ ከፍተኛ ተሳትፎ እንዳለኝ ስለሚታወቅ እንጂ እኔ በወንጀሉ ተሳታፊ አይደለሁም ብለው ተከራክረዋል።
የግራ ቀኙን ክርክር ያዳመጠው የፌደራል የመጀመሪያ ደረጃ አራዳ ምድብ የጊዜ ቀጠሮ ችሎትም የፖሊስ የምርመራ መዝገብ በነገው ዕለት እንዲቀርብለት አዟል። ዋስትናን በተመለከተና ለቀዳሚ የምርመራ መዝገቡ ላይም ትዕዛዝ ለመስጠት ለሐምሌ 30 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። ሙሉ ዘገባውን ያገኘነው ከፋና ነው። በህዳሴው ግድብ 3ዮሽ ድርድር አካሄድ ላይ ከስምምነት እንደተደረሰ የውሃና ኤነርጂ ሚኒስቴር ትናንት በፌስቡክ ገጹ በአሰራጨው መግለጫ አስታውቋል። ድርድሩ ለሁለት ሳምንታት የሚቀጥል ሲሆን በዚሁ ጊዜ ሚኒስትሮች የአፍሪካ ህብረት ባለሙያዎች እንዲሁም ተደራዳሪዎች ከታዛቢዎችና ከአፍሪካ ህብረት ባለሙያዎች ጋር የሚያደርጓቸው ስብሰባዎች ይኖራሉ። ዛሬና ነገ ባለሙያዎቹ እስካሁን ባልተፈቱ ጉዳዮች ላይ ይመክራሉ ተብሏል። በመጨረሻም የዛሬ የኮሮና መረጃ እንነግራችኋለን። በኢትዮጵያ ማሳለፍነው አንድ ሳምንት ውስጥ ብቻ በኮሮና ቫይረስ 110 ሰዎች ህይወት እንዳለፈ ታውቋል። 145 ያህል ሰዎች ደግሞ በጽኑ ህክምና ክፍል ውስጥ ህክምና እየተደረገላቸው እንደሆነ ታውቋል። የቫይረሱ ስርጭት ከጊዜ ወደ ጊዜ እየጨመረና እየተስፋፋ በመምጣቱ ምክንያት ከእለት እለት በቫይረሱ የሚሞቱ ሰዎች ቁጥርም በከፍተኛ ሁኔታ እያሻቀበ ይገኛል። በዚህ መሰረት ከማክሰኞ ሐምሌ 21 ቀን እስከ ዛሬ ሐምሌ 28 ቀን 2012 ዓ.ም ድረስ ብቻ 110 ሰዎች ህይወት በኮሮና ቫይረስ አልፏል። የሟቾች ቁጥር ከጊዜ ወደ ጊዜ እየጨመረ እንደሆነ የጤና ሚኒስቴር መረጃ የሚያሳይ ሲሆን ባለፉት 2 ቀናት ውስጥ ብቻ 54 ሰዎች በቫይረሱ መሞታቸው ተገልጿል። እስካሁን ድረስም በቫይረሱ ህይወታቸው ያለፉት ኢትዮጵያውያን በአጠቃላይ 336 እንደደረሰ ኢዜአ ዘግቧል። በኢትዮጵያ በ24 ሰዓታት ውስጥ 588 ሰዎች የኮሮና ቫይረስ ሲገኝባቸው የ7 ሰዎች ህይወት አልፏል። በአጠቃላይ በኢትዮጵያ በቫይረሱ ምክንያት ህይወታቸው ያለፈ ሰዎች ቁጥር 343 መድረሱንም አመላክቷል። በሌላ መልኩ በትናንትናው ዕለት 309 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 8240 መድረሱንም ተገልጿል። ከቫይረሱ ጋር በተያያዘ እስካሁን 452427 ሰዎች ምርመራ የተደረገ ሲሆን በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 19877 ድርሷል። አሁን ላይ ቫይረሱ ያለባቸው ሰዎች ቁጥር 11292 ሲሆን ከነዚህም ውስጥ 187 ሰዎች በጽኑ የታመሙ መሆናቸውን የጤና ሚኒስቴር መረጃ ያመለክታል። እስካሁን በኢትዮጵያ 8240 ሰዎች ከቫይረሱ ሲያገግሙ 343 ሰዎች ህይወታቸው አልፏል። 2 ሰዎች ወደ ሀገራቸው መመለሳቸውን ይታወሳል።